ሰላም ጤና ይስጥልኝ የምንጊዜ ሚዲያ ቤተሰቦች፣ ዛሬ የካቲት 18 2016 የወጣው የአምነስቲ የአማራ ክልልን የተመለከተ ሪፖርት ምን ይዟል? ምላሹን የአምነስቲን የአፍሪካ ቀንድ ተጠሪ ስዑድ ኑርን ቃለ መጠይቅ በማድረግ ጭምር የሪፖርቱን ይዘት ከቃኙት የቢቢሲ እና ዶይቼ ቬለ ዘገባዎች እንደሚከተለው አቀርብላችኋለሁ። በአማራ ክልል ከህግ ውጪ ግድያ እንዲቆምና ፈጻሚዎች ለህግ እንዲቀርቡ አምነስቲ ጠየቀ። የኢትዮጵያ መከላከያ ሰራዊት በአማራ ክልል እየተካሄደ ካለው ግጭት ጋር በተያያዘ በሰላማዊ ሰዎች ላይ ከህግ ውጪ ይፈጽማል ያለውን ግድያ እንዲያቆምና በድርጊቱ የተሳተፉ ተጠያቂ እንዲሆኑ ዓለም አቀፉ የመብት ተሟጋች አምነስቲ ኢንተርናሽናል ጠየቀ። አምነስቲ ዛሬ ባወጣው አጭር ሪፖርት ላይ በአማራ ክልል ዋና ከተማ ባህር ዳር በሰላማዊ ሰዎች ላይ ተፈጸሙ ያላቸውንና መረጃ ያሰባሰበባቸውን ግድያዎችን በመጥቀስ የደረሱ ጉዳቶችን አቅርቧል። በተለይ በግጭቱ የመጀመሪያ ወራት በባህር ዳርና አካባቢዋ በመከላከያ ሰራዊት ከህግ ውጪ ግድያዎች መፈጸማቸውን የጠቀሰው አምነስቲ በአንዳንድ ሁኔታዎች ቤተሰቦች የሟቾችን አስክሬን በማንሳት እንዳይቀብሩ እንደተከለከሉ በሪፖርቱ ላይ ገልጿል። በሪፖርቱ ላይ የመከላከያ አባላት ባለፈው ዓመት ነሐሴ ላይ ቀበሌ 08 በተባለው አካባቢ አቡነ ሐራና ልደታ በተባሉ ሰፈሮች በስድስት ሰዎች ላይ የፈጸሟቸውን ከህግ ውጭ የሆኑ ግድያዎችን መዝግቧል። በተጨማሪም በጥቅምት ወር መጀመሪያ ላይ ሰባት አሚት በተባለ ስፍራ ሌሎች ስድስት ሰዎች መግደላቸውን አመልክቷል። በአማራ ክልል በመከላከያ ሰራዊትና በፋኖ ታጣቂዎች መካከል እየተካሄደ ባለውና ወራትን ባስቆጠረው ግጭት ምክንያት ሰላማዊ ሰዎች ሰለባ መሆናቸውን ያመለከተው አምነስቲ አስተማማኝ መረጃ ለማግኘት እንቅፋቶች እንዳሉም ጠቁሟል። ግጭቱ በሰብአዊ መብቶች ላይ ያሳደረውን ተጽዕኖ ለመረዳት በመገናኛ ዘዴዎች መቋረጥና የአስቸኳይ ጊዜ አዋጁ የመናገር እንዲሁም የመገናኛ ብዙሃን ነጻነት ላይ ጫና በመፍጠርና የበቀል እርምጃን መፍራት መረጃዎች በአዝጋሚ ሁኔታ እንዲወጡ እያደረገ ነው ብሏል። አምነስቲ የአፍሪካ ቀንድ ተጠሪው ስዑድ ኑር እንዳሉት የኢንተርኔት መቋረጥ ባለበት ሁኔታ ከርቀት ምርመራ ማካሄድ ከፍ ያለ ጥንቃቄን የሚሻ መሆኑን አመልክተው፣ ነገር ግን በክልሉና በአገሪቱ ውስጥ ከሚካሄዱ ወታደራዊ ግጭቶች ጋር በተያያዘ የሚከሰቱ የመብት ጥሰቶችን መከታተላችንን እንቀጥላለን ብለዋል። አምነስቲ ባሰባሰበው መረጃ መሰረት ከህግ ውጪ የሚፈጸሙት ግድያዎች የሰዎችን በህይወት የመኖር መብት ጥሰትና ከባድ ዓለም አቀፍ የሰብአዊነት ህግ ጥሰቶች መፈጸማቸውን እንደሚያመለክቱ በመግለጽ እነዚህም በዓለም አቀፍ ህግ መሰረት ከጦር ወንጀል ጋር የሚስተካከሉ ሊሆኑ ይችላሉ ብሏል። የመብት ተቆርቋሪው ድርጅት በኢትዮጵያ የእንዲህ አይነት ወንጀል ፈጻሚዎችን ተአማኒ በሆነ የፍትህ ስርዓት ተጠያቂ ባለመሆናቸው ተደጋግመው እንዲፈጸሙ ምክንያት መሆኑን ጠቅሶ በመላው አገሪቱ የሚታየውን የፍትህ መጓደል እንዲያበቃና ተጠያቂነት እንዲሰፍን ጥሪ አቅርቧል። አምነስቲ ባለፈው ዓመት ነሐሴና በዚህ ዓመት ጥቅምት ወር ባህር ዳር ውስጥ በመንግስት ኃይሎች የተገደሉትን ሰዎች ቤተሰቦችና የአይን እማኞችን በማነጋገር ምስክርነታቸውን በሪፖርት ውስጥ አካቷል። በወታደሮች ግድያዎች ከተፈጸሙ በኋላ ቤተሰቦች የሟቾችን አስክሬን እንዳያነሱ መከልከላቸውንና ወታደሮቹ ከአካባቢው እስኪሄዱ ለረጅም ሰዓታት መጠበቅ እንደነበረባቸው እንዲሁም በተፈጠረባቸው ስጋት ሟቾችን በድብቅ ለመቅበር መገደዳቸውን ተናግረዋል ብሏል። መንግስት በክልል ውስጥ እየተካሄደ ካለው የትጥቅ ግጭት ጋር በተያያዘ የተፈጸሙ የመብት ጥሰቶችን የሚመረምር ገለልተኛ ምርመራ በአስቸኳይ እንዲጀመርና ድርጊቱን በመፈጸም በቂ ማስረጃ በተገኘባቸው ላይም ዓለም አቀፍ ደረጃን በጠበቀ ሁኔታ በህግ እንዲጠየቁ ሲሉ የአምነስቲ የምስራቅና ደቡባዊ አፍሪካ ዳይሬክተር ቲገሬ ቻጉታ ጥሪ አቅርበዋል። ምስክርነታቸውን ለአምነስቲ የሰጡት ግለሰቦች ግድያዎቹ በመከላከያ ሰራዊት አባላት መፈጸማቸውን እንዴት እንዳወቁ ተጠይቀው አብዛኞቹ የሰራዊቱ አባላት ለወራት በባህር ዳር ሲንቀሳቀሱ ስለነበር በደንብ ልብሳቸው እንደሚለዩቸው ተናግረዋል። አንዳንዶች ደግሞ የጦር መሳሪያ አምጡ፣ ፋኖን ትደግፋላችሁ በሚል የሟቾችን ቤተሰቦች መጠየቃቸውን ገልጸዋል። በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከሚደረገው ግጭት ጋር በተያያዘ አምነስቲ የሚፈጸሙ ከህግ ውጭ ግድያዎች በርካታ መሆናቸውንና በዚህ ሪፖርት ውስጥ የተወሰኑ ማሳያዎችን ብቻ እንዳቀረበ የድርጅቱ የአፍሪካ ቀንድ ተጠሪ ስዑድ ኑር ተናግረዋል። ማሳያዎቹን በዝርዝር ወደሄደባቸው የዶይቼ ቬለ ዘገባ ስናመራ ደግሞ የሚከተለውን እናገኛለን። በመስከረም 2016 እና ነሐሴ 2015 ተፈጽመዋል የተባሉ ግድያዎችን የሰነደው የአምነስቲ ኢንተርናሽናል የምርመራ ውጤት ከእኛ ጋር ሳይሆን ሊፋለሟቸው ከመጡት አካላት ጋር የሚዋጉ መስሎን ነበር የሚል ርዕስ የተሰጠው ነው።
የድርጅቱ የአፍሪካ ቀንድ ጽህፈት ቤት ባልደረባ ሱድ ኑር ይህ ርዕስ የ20 ዓመት ወንድ ልጇ በኢትዮጵያ መከላከያ ሰራዊት ጭንቅላቱ ላይ ተመቶ ከተገደለባት ለምለም ከተባለች እናት የወሰድነው ነው ሲሉ ተናግረዋል። ሱድ ኑር እነዚህ ቃላት ከእርሷ ምስክርነት የተወሰዱ ለዚህ ምርመራ ባነጋገርናቸውና የማያውቁት ጦርነት ሰለባ የሆኑ በርካታ አማኞች የተደጋገሙ ናቸው ሲሉ ለዶችቬል ያስረድተዋል። በአምነስቲ የምርመራ ውጤት መሰረት ነሐሴ 2 ቀን 2015 በባህር ዳር ከተማ ቀበሌ 14 ውስጥ በሚገኙት አቡነ ሐራና ልደታ የተባሉ አካባቢዎች በመከላከያ ሰራዊት አባላት ከህግ ውጪ ከተገደሉ ስድስት ሰላማዊ ሰዎች መካከል ወይዘሮ ይታጠቁ አያሌው ይገኙበታል። ከልደታ አቅራቢያ በሚገኝ የመኖሪያ ቤታቸው እንጀራ በመጋገር ላይ የነበሩት ይታጠቁ ወታደሮች ወደ ቅጥር ግቢያቸው በተኮሱት ጥይት ተመተው መገደላቸውን ዘመዳቸው ቢንያም የተባለ የዓይን እማኝ ለአምነስቲ አስረድቷል። በንግድ ስራ የሚተዳደሩት የ55 ዓመቱ አዛውንት አየነው ደፍረሽ በተመሳሳይ ቀን ካሳሁንና አብርሃም ከተባሉ ሁለት ልጆቻቸው ጋር ከቤተ ክርስቲያን በመመለስ ላይ ሳሉ እንደተገደሉ የአምነስቲ ኢንተርናሽናል የምርመራ ውጤት ያሳያል። አንድ የጥይት ድምፅ የሰማ የቤተሰቡ አባል ለአቶ አየነው ስልክ ደውሎ ለመናገር ሲሞክር የመከላከያ ሰራዊት ወታደር ሳይሆን አይቀርም ብሎ የጠረጠረው አንድ ግለሰብ ስልኩን አንስቶ የደረሰው አደጋ ትንሽ ነው ብሎ እንደመለሰለት ለመርማሪዎች ተናግሯል። ያየነው የቤተሰብ አባላት በስተመጨረሻ ሶስቱን አስክሬኖች ከጎዳና እንዳነሱ ሪፖርቱ ይጠቁማል። የዓይን እማኞችና ቤተሰቦች እንደተናገሩት ሁሉም ሟቾች ከቅርብ ርቀት በተተኮሰ ጥይት መገደላቸውን ይኸው የምርመራ ውጤት አትቷል። ግድያው በተፈጸመበት የነሐሴ ወር የመጀመሪያ ሶስት ቀናት የባህር ዳር ከተማ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ብርቱ ውጊያ አስተናግዳለች። በባህር ዳር በመከላከያ ሰራዊት ከህግ ውጪ ተፈጸመ የተባለው ግድያ የሚኒስትሮች ምክር ቤት በተለይ በአማራ ክልል ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ በደነገገ በጥቂት ቀናት ልዩነት የተከሰተ ነው። በባህር ዳር ዳግም ግጭት በተቀሰቀሰበት ወቅት ሰባት አሚት በተባለ የከተማዋ ክፍል መስከረም 29 እና 30 ቀን 2016 አምስት ሰላማዊ ሰዎችን ጨምሮ ስድስት ሰዎች በመከላከያ ሰራዊት አባላት መገደላቸውን የአምነስቲ ምርመራ ይፋ አድርጓል። የምርመራ ውጤት እንደሚያሳየው ከሟቾቹ መካከል በጤና ጣቢያ ውስጥ ከህግ ውጭ የተገደለ ታካሚ ይገኝበታል። መስከረም 30 ቀን 2016 ታደሰ መኮንን ወደተባሉ የ69 ዓመት አረጋዊ ቤት የገቡ ወታደሮች ሶስት ወንድማማቾችንና አንድ ጎረቤታቸውን ከህግ አግባብ ውጭ መግደላቸውን የሰብአዊ መብቶች ተሟጋቹ በዚሁ የምርመራ ውጤት አስፍሯል። ጥቃቱ ሲፈጸም በቦታው የነበሩና ለወታደሮቹ በር እንደከፈቱ የገለጹ የዓይን እማኝ ወታደሮቹ ወንድ የቤተሰብ አባላትን በመለየት ከግቢው እንዳስወጧቸው ለአምነስቲ ተናግረዋል። ወታደሮቹ ሰዎቹን በዱላ እየደበደቡ ከግቢ ካስወጧቸው በኋላ ከመካከላቸው አንደኛው ወታደር ስልክ ካናገረ በኋላ ማንንም እንዳትምሩ ሁሉንም ግደሏቸው ሲል እንደሰሙት አቶ ካሳ የተባሉ የዓይን እማኝ ተናግረዋል። እኚሁ የዓይን እማኝ እንዳሉት ወታደሮቹ በመከልከላቸው የሟቾች አስክሬን ከጠዋቱ 3 እስከ ቀኑ 10 ሰዓት መንገድ ላይ ቆይቷል። ቤተሰቦች የሟቾችን አስክሬን በደብራቸው ለመቅበር በመስጋታቸው ራቅ ወዳለ ቤተ ክርስቲያን በመሄድ መቅበራቸውን አቶ ካሳ እንደተናገሩ አምነስቲ አስፍሯል። አምነስቲ ኢንተርናሽናል በምርመራ ውጤት የተሰነዱ ብርቱ የዓለም አቀፍ የሰብአዊ ሕግ ጥሰቶች እስከ የጦር ወንጀል ሊደርሱ የሚችሉ ናቸው ብሏል። የሰብአዊ መብት ተሟጋቹ የአፍሪካ ቀንድ ጽህፈት ቤት ባልደረባ ሱድ ኑር በዓለም አቀፍ ሰብአዊ ሕግ በህመም ወይም በጉዳት ከአውደ ውጊያ ውጭ የሆኑ ተዋጊዎችን ጨምሮ በግጭት ውስጥ በቀጥታ የማይሳተፉ ሰዎች መግደል የጦር ወንጀል ነው ሲሉ ለዶቼ ቬሌ ተናግረዋል። ሱድ ከዚህ በተጨማሪ ከህግ ውጭ የሚፈጸሙ ግድያዎችን ህይወትን በዘፈቀደ የመንጠቅና በዓለም አቀፍ ሰብአዊ ህግ ጥበቃ የተሰጠው በህይወት የመኖር መብት ጥሰት ነው ሲሉ ተናግረዋል። አምነስቲ ኢንተርናሽናል ይህን ምርመራ ሲያጠናቅር ከዓይን እማኞች፣ የሰለቦች የቤተሰብ አባላት፣ ከጤና ባለሙያዎች፣ ከማህበረሰብና ከሃይማኖት መሪዎች ጋር 32 ቃለ መጠይቆች እንዳከናወነ ሱድ ኑር ለዶቼ ቬሌ ተናግረዋል። የአምነስቲዋ ሱድ ኑር በኢትዮጵያ በዓለም አቀፍ ህግ ወንጀል ተብለው የተለዩ ወንጀሎችን የሚፈጽሙ አጥፊዎችን የሚያደፋፍርና ሁሉንም ህብረተሰብ ለአደጋ የሚያጋልጥ ስልታዊ የተጠያቂነት እጦት አለ ሲሉ ተናግረዋል። እንዳለመታደል ሆኖ ለእነዚህና ትግራይን ጨምሮ አምነስቲ ኢንተርናሽናል በሪፖርቱ ይፋ ላደረጋቸው ወንጀሎች ተአማኒ ፍትህና ተጠያቂነት ከሌለ ሰላማዊ ሰዎች የጥቃት ኢላማ መሆናቸው ይቀጥላል። ጤናና ትምህርትን ጨምሮ መብቶቻቸው በዚህ ግጭት አሉታዊ ተጽዕኖ እየደረሰበት ይቀጥላል ሲሉ ሱድ አስጠንቅቀዋል። የሰብአዊ መብቶች ተሟጋቹ የሰሜን ኢትዮጵያ ጦርነት ካበቃ ከአንድ ዓመት በኋላም በሌላ የትጥቅ ግጭት የመከላከያ ሰራዊት ወታደሮች ሰብአዊ መብቶችና ዓለም አቀፍ የሰብአዊ ህግጋት መጣሳቸውን ቀጥለዋል ሲሉ ተችቷል።
የተባበሩት መንግስታት የሰብአዊ መብቶች ምክር ቤትን ጨምሮ የኢትዮጵያ አጋሮች ምርመራ ለመጀመር አፋጣኝ እርምጃ መውሰድ እንደሚገባቸውም አምነስቲ ኢንተርናሽናል ጥሪ አቅርቧል።